አመሰግናለሁ ተስፋዬ። የአዲስ ወግ አንድ ጉዳይ የውይይት መድረክ ዛሬ በጠቅላይ ሚኒስትር ጽህፈት ቤት ሲካሄድ የመንግስት ምስረታን ጉዳይ ነው በዋናነት ትኩረት አድርጎ ያነሳው። አስቀድመንም በአስኬድነው ዜና ላይ የተነሳ ጉዳይ ይሄ ነው በዋናነት። አሁን አዲስ የሚመሰረተው መንግስት እንደ ሀገር የሚጠበቅበት ትልልቅ የቤት ስራዎች እንዳሉበት በዛሬው የውይይት መድረክ ላይ ተነስቷል። በተለይ ከኢኮኖሚ አንጻር ስንመለከት አሁን ኢኮኖሚው ከፍተኛ የሆነ የዋጋ ውድነት አለ፣ የዋጋ መናር አለ፣ የኢኮኖሚ ግሽበት አለ፣ የውጭ እዳ ጫና አለ፣ የውጭ ምንዛሬ እጥረት አለ፣ የማክሮ ኢኮኖሚ መዛባት አለ፣ የስራ አጥነት ችግሮችም አሉ። እነኚህ ጥቅል ችግሮች ናቸው ኢኮኖሚ ላይ የሚታዩ። ከዚያ ባለፈም ደግሞ በሌሎች አገልግሎት አሰጣጥ ዘርፍም ላይ የሚነሱ ችግሮች አሉ። ለአብነት እንኳን አንድ ጉዳይ ብናነሳ ኢትዮጵያውያን ከሚፈልጓቸው ነገሮች መካከል ኤሌክትሪክን እንኳን እዚህ ጋር ብናነሳ 60 ሚሊዮን አካባቢ ኢትዮጵያውያን ዜጎች አሁን ላይ የኤሌክትሪክ አገልግሎት እያገኙ አይደለም። ይህ የህዝብ ቁጥር ማለት ኢትዮጵያ የጎረቤት ሀገሮቿን ቁጥር የጅቡቲ፣ የኤርትራ፣ የሶማሊያ፣ የደቡብ ሱዳን ዜጎች ተደምሮ የሚበልጥ የዜጋ ቁጥር ኤሌክትሪክን እያገኘ አይደለም። ይህን አይነት ፍላጎት ያለው ዜጋ በአጭር ጊዜ ውስጥ ምላሽ ይፈልጋልና በአምስት ዓመታት ውስጥ ያ ሁላ ጥያቄ ባይመለስም እንኳን ለዜጎች ግን ጥያቄያቸው ደረጃ በደረጃ በየዕለቱ እየተመለሰላቸው ሊሄድ ይገባል። ለዚህም ትልቅ ኃላፊነት እንዳለበት ነው ዛሬ በነበረው የውይይት መድረክ ላይ ጠቅላይ ሚኒስትሩ ከፍተኛ የፖሊሲ አማካሪ የሆኑት አቶ ማሞ ምህረቱ ያነሱት። ለዚህም አሁን የሚመሰረተው መንግስት ትልቅ እድልም አለው ነው ያሉት። አሁን ላይ የሚመሰረተው መንግስት ችግሮችን ለይቷል፣ ችግሮችን ለመፍታትም የሚያስችለው አቅምን ፈጥሯል። ይህ እንደ እድል የሚታይ ነው። ያሉ ችግሮችን እንደ ችግር ብቻ ሳይሆን ወደ እድልም ለውጦት እንደሚሄድበትም አንስተዋል። በዚህ የውይይት መድረክ ላይ ከተነሱ ጉዳዮች መካከል አንደኛው ኢኮኖሚ ነው የተመለከተ ነው። ወደ ኢኮኖሚው ስንመጣ የፕላንና ልማት ኮሚሽን ኮሚሽነሯ ዶክተር ፍጹም አሰፋ ያነሱት አሁን ኢኮኖሚው በዋናነት ስራ አጥነትን መቅረፍ ይጠበቅበታል። በአጭር ጊዜ ውስጥ ይህን ለመመለስ ደግሞ ኢኮኖሚው ብዝሃ ዘርፍ መሆን አለበት። በሁሉም ዘርፎች ላይ ኢኮኖሚ መስራት አለበት። ከዚህ ቀደም በኮንስትራክሽን ዘርፍ ላይ ብቻ የተንጠለጠለ ኢኮኖሚ፣ እሱም ኮንስትራክሽን ዘርፉ እያደገ ሄዳል፣ የሚፈጥረው የስራ እድል ደግሞ ጤናማ አልነበረም። አሁን ላይ ግን ጤናማ የሆነ ብዝሃ ዘርፍ የኢኮኖሚ እድገትን እያስቀጠለን መሄድ ይገባናል ብለዋል። ከዚያ ባለፈም የኢኮኖሚ እድገትን በማቀላጠፍ የኢኮኖሚ እድገቱን በማፋጠን በዜጎች ዘንድ ፍትሐዊ እድገትን ፍትሐዊነትንም ማረጋገጥ ይገባል ብለዋል። ይህ ሲባል ግን አሁን የመንግስት ዋነኛ ትኩረት ሀብትን ማከፋፈል ሳይሆን ሀብትን መፍጠር እንደሆነም በዛሬው ዕለት በነበረው የውይይት መድረክ ላይ አንስተዋል። ከዚያ ባለፈም የእዳ ጫናን ማቃለልም አንደኛው የመንግስት የቤት ስራ ሆኖ እንደሚቀጥል ተነስቷል። እዚህ ረገድ ላይ መንግስት ብቻውን ግን ስራዎችን እንደማይሰራና ብቻውን ደግሞ የመንግስት የሚያከናውናቸው ተግባራትም ውጤታማ እንደማይሆኑም ተነስቷል። ለዚህም የግሉን ዘርፍ ማሳተፍም እንደሚገባ በውይይት መድረኩ ላይ የተገኙ ተሳታፊዎች አንስተዋል። የግሉ ዘርፍ አሁን ባለፉት 3 ዓመታት በተለይም ለውጡን ተከትሎ ከባንክ የሚያገኙት ብድር አድጓል። በተለያዩ ዘርፎች ላይ የሚኖራቸው ተሳትፎም ጨምሯል። መንግስትም በብቸኝነት ይዟቸው የነበሩ ዘርፎችን አሁን ላይ እየለቀቀ ወደ መንግስት እያዘዋወረ ነው የሚገኘው። ይህ እያደገ መሄድ አለበት ተብሏል። ለአብነት እንኳን ብናነሳ ኢትዮጵያ ውስጥ በተጠናቀቀው ዓመት 2013 ወደ 4 ቢሊዮን ብር የሚጠጋ የውጭ ቀጥተኛ ኢንቨስትመንት ገብቷል። እንደዚህ አይነት የውጭ ቀጥተኛ ኢንቨስትመንት እያደገ መሄድ እንደ እድል የሚታይ ቢሆንም ግን መንግስት መስራት ካለባቸው ነገሮች መካከል አንደኛው ከውጭ የሚመጡ ባለሀብቶችን በሀገር ውስጥ ካሉት ጋር አቀናጅቶ መቀጠል አለበት ሲሉ የውይይቱ ተሳታፊዎች አንስተዋል። የሀገር ውስጥ ባለሀብቶች መፈጠር አለባቸው። በውጭ ሀገር ባለሀብቶች ብቻ ኢኮኖሚውን መገንባት ከባድ ስለሆነ ስለማይቻልም የሀገር ውስጥ ባለሀብቶችን መፍጠርና የሀገር ውስጥ ባለሀብቶችን በሁሉም ዘርፍ ላይ እንዲሰማሩ ማድረግ ይገባል ብለዋል። የፕላንና ልማት ኮሚሽን ኮሚሽነሯ ዶክተር ፍጹም አሰፋም ኢትዮጵያን ባለሀብቶችም አጭር ጊዜ ትርፍ ከሚያስገኙ ጉዳዮች ወጣ ብለው በረዥም ጊዜ ለሀገርም ለዜጋም በሚጠቅሙ ጉዳዮች ላይ ትኩረት አድርገው ሊሰሩ እንደሚገባም ተነስቷል። ሌላኛው በዚህ የውይይት መድረክ ላይ የተነሳው አዲስ የሚመሰረተው መንግስት ትኩረት አድርጎ ሊሰራበት ከሚገባ ጉዳይ አንደኛው የሲቪል ሰርቪስ ዘርፉን ነው። የሲቪል ሰርቪስ ኮሚሽን ኮሚሽነሩ አቶ በዛብህ ገብረየስ ሲያነሱት ምንድን ነው አዲሱ መንግስት በቀጣዮቹ 5 ዓመታት በትኩረት ከሚሰራቸው ጉዳዮች መካከል ቀዳሚውና አንደኛው የሲቪል ሰርቪስ ዘርፉን ማዘመን ነው። ከዚህ በኋላ እያንዳንዱ ፈጻሚ የሚለካው ጎን ለጎን ማለት አንድ ፈጻሚ ከሌላ ፈጻሚ ጋር እየተወዳደረ ሳይሆን እያንዳንዱ ስራ ስታንዳርድ ይቀመጥለታል። የትኛውም ፈጻሚ በስታንዳርዱ እየተለካ ይወዳደራል። ይህም አዳዲስ ለውጦችን ያመጣል። በዘርፉም አዳዲስ ህጎችና አሰራሮች ተግባራዊ ይደረጋሉ ብለዋል። አሁን የሚመሰረተው መንግስት ግን እስከዛሬ በለውጡ ዓመታት ባለፉት 3 ዓመታት የተሰሩ ነገሮች አሉ፣ በዛ የታዩ ተስፋዎች አሉ። እነኛን ተስፋዎች በማስቀጠልና ዜጎች አሁን እያንዳንዳቸው ወደ ህይወታቸው የሚወርድ ለውጥን ይፈልጋሉ፣ ያንን ማስፈጸም በሚችል ደረጃ ሊዋቀርና ሊደራጅ እንደሚገባም ተወያዮቹ ሀሳባቸውን አንስተዋል። ተስፋዬ የአዲስ ወግ አንድ ጉዳይን መድረክ ተከታትለ ተጨማሪ መረጃ ስላደረስከን አላዛር ታደለ አመሰግናለሁ።